ሰሞኑን በማህበራዊ ሚዲያ ላይ የናኘው ሰው ሐሳቢው ነብይ ነው፣ ሐሰተኛው ኤልያስ መጥቷልን? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁ ነው? ሰሞኑን በማህበራዊ ድረገጾች ላይ ተመልክታችሁ ከሆነ ከወደ አይሁዳውያን ዘንድ አንድ መነጋገሪያ የሆነ ሰው ብቅ ብሏል። ይህን ሰው ብዙ ሰዎች ሐሰተኛው ነብይ ነው፣ ለሐሳዊ መሲህ መንገድ የሚጠርግለት ሐሰተኛው ኤልያስ ተነሳ እያሉት ይገኛሉ። ይህን ለማለት የቻሉት ሰውየው 30ዎቹ መጀመሪያ ላይ የሚገኝ የሚመስል ወጣት ሆኖ ሳለ የተከበሩ የአይሁድ ራባዮች ሳይቀሩ እጅግ ሲሽቆጠቆጡለት በመታየታቸውና እጅግ በርካታ ቁጥር ያላቸው አይሁዳውያን ከእስከዛሬው እጅግ በተለየ ሁኔታ እርሱን ለመመልከት ሲጋፉ በጉጉት የሚሆኑትን ሲያጡ ታይተዋል። ከዚህ በተጨማሪ ጸሎቱን እርሱ ሲመራ ነበረ። እንደዚሁም በትልቅ አዳራሽ ውስጥ አንዳንዶች እንደሚሉት ደግሞ ሶስተኛው ቤተ መቅደስን ይሰሩበታል ተብሎ በሚታመንበት ስፍራ ላይ ትላልቅ የአይሁድ አባቶች፣ መምህራን፣ በርካታ ሰዎች በተገኙበት መመሪያ ሲሰጥ ነበረ። መመሪያውን ሲሰጥ የተቀመጠበት ቦታ ከላይ የዘውድ ምስል ያለበት መንበር ነው። እንግዲህ አይሁዶች ነቢዩ ኤልያስ ይመጣል ብለው በመጠባበቅ የሚኖሩ ሰዎች በመሆናቸው በየምኩራባቸው የኤልያስ መንበር የተባለ ከፍ ብሎ የተሰራ ባለ መከዳ ወንበር ያስቀምጣሉ። ይህም ሰው የተቀመጠበት ስፍራ እንዲሁ ከላይ የዘውድ ምልክት የሚታይበት መንበር ይመስላል። ታዲያ ይህንን እና ሌሎች ብዙ ሁነቶችን በመመልከትና በማጤን ብዙዎች ይህ ሰው ከሐሳዊ መሲህ መነሳት አስቀድሞ በዓለም የሚገለጸው ሐሳዊው ነቢይ ኤልያስ ነው ብለዋል። እውነት ግን አይሁዳውያን በማርች 27 2021 ዓ.ም እንደዚያ ሲራኮቱለት የዋሉት ሰው ሐሰተኛው ኤልያስ ነውን? ለመሆኑ ሐሰተኛው ኤልያስ ማን ነው? በነቢዩ ኤልያስ ስም የሚመጣው ሐሰተኛ ነቢይ ማን ነው? እውነት ጊዜው ደርሷል ማለት ነው? ስለ ሐሰተኛው ነቢይ ወይም ስለ ሐሰተኛው ኤልያስ ከመመልከታችን በፊት እስኪ በመጽሐፍ ቅዱስ ውስጥ ታሪኩ ስለተገለጠውና በእሳት ሰረገላ ወደ ሰማይ ስላረገው ነቢዩ ኤልያስ እንመልከት። ምክንያቱም ሐሰተኛው ነቢይ ለዓለም የሚገለጸው እኔ ነቢዩ ኤልያስ ነኝ ብሎ ነውና። ኤልያስ ማለት እንግዲህ ከክርስቶስ ልደት በፊት በ8ኛው መቶ ክፍለ ዘመን አካባቢ ከእስራኤል የተነሳ ነብይ ነው። ኤልያስ በሶስት ዋና ዋና ሃይማኖታዊ ተግባሮቹ ይታወቃል። የመጀመሪያው በእስራኤል ተንሰራፍቶ የነበረውን የባዕድ አምልኮ ያጠፋና አምልኮተ እግዚአብሔርን ያጸና መሆኑ ሲሆን፣ ሁለተኛው ደግሞ ንጉሥ አክዓብ ኤልዛቤልን አግብቶ ይፈጽም የነበረውን ጥፋት ሳይፈራና ሳያፍር ፊት ለፊት የገሰጸና ለእውነት ብቻ የቆመ ነቢይ መሆኑ ነው። በዚህ አቋሙ ምክንያት በሰሜን እስራኤል በሚገኙ ሰንሰለታማ ተራራዎች ፈፋ ለፈፋ ሲንከራተት ኖሯል። ኤልያስ ከ470 እስከ 440 በኢየሩሳሌም ትንቢት የተናገረው ነቢዩ ሚልክያስ በእግዚአብሔር ቀን ነቢዩ ኤልያስን እልክላቸዋለሁ ብሎ ትንቢት ተናግሮ ነበረ። ይህንን በመያዝ አይሁዶች በግሪኮች፣ በሶርያውያን፣ በሮማውያን መከራ በተፈራረቀባቸው 400 ዓመታት ውስጥ ነቢዩ ኤልያስን ሲጠባበቁት ነበረም። በየምኩራባቸውም የኤልያስ መንበር የተባለ ከፍ ብሎ የተሰራ ባለመከዳ ወንበር ያስቀምጡ ነበረ። ከክርስቶስ ልደት 6 ወራት ቀድሞ የተወለደውና ከበረሃ የመጣው መጥምቁ ዮሐንስ በብዙ መልኩ ኤልያስን ይመስለው ስለነበረ የተወሰኑት የአይሁድ ክፍሎችና በኋላም ክርስቲያኖች ይመጣል የተባለው ነቢዩ ኤልያስ እርሱ ነው ብለው ተቀብለውታል። ዮሐንስ መጥምቅ እንደ ኤልያስ ሁሉ በረሃኛ ባህታዊ ነው። እንደ ኤልያስ ሁሉ ጸጉር የለበሰ ነው። እንደ ኤልያስ ሁሉ ሄሮድስን ሳያፍርና ሳይፈራ የገሰጸ ነው። በእነዚህና በሌሎች ምክንያቶች መጥምቁ ዮሐንስ ኤልያስን ይመስለው ነበረም። በመሆኑም አይሁዳውያን ዘመናቸውን በሙሉ ኤልያስ ይመጣል እያሉ ሲጠባበቁት ነው የኖሩት። እውነተኛው የእግዚአብሔር ነቢይ ቅዱስ ኤልያስ ወደዚች ምድር ተመልሶ ይመጣልን? አዎ፣ መጽሐፍ ቅዱስ እንደሚነግረን ነቢዩ ኤልያስ በስጋ ወደዚች ዓለም ተመልሶ ይመጣል።
ራእየ ዮሐንስ ምዕራፍ 11 ከቁጥር 1 እስከ 19 ድረስ ስለ ሁለት ደጋግ ነቢያት ይተርካል። እነዚህ ሁለት ነቢያት ጻድቁ ሄኖክና ነብዩ ኤልያስ ሲሆኑ በሐሳዊው መሲህ ዘመን እውነትን ሊመሰክሩ ወደዚች ምድር ይመጣሉ። እውነትን ተናግረው ምስክርነታቸውን ሁሉ ከጨረሱ በኋላ ሰማዕትነትን ይቀበላሉ። በድናቸውም በታላቂቱ ከተማ በኢየሩሳሌም አደባባይ ይቀመጣል። ከሶስት ቀን ተኩል በኋላ ግን ከሰማይ የእግዚአብሔር ድምጽ ይወጣል። ወደዚህ ውጡ ይላቸዋል። እነርሱም ጠላቶቻቸው ያዩአቸው ወደ ሰማይ ያርጋሉ። ከዚህ በኋላም የኢየሩሳሌም ከተማ 10ኛ እጇ እንደሚወድቅና ብዙዎችም እንደሚሞቱ ቅዱስ ዮሐንስ ወንጌላዊ በራእይ የተመለከተውን ጽፎልናል። በመሆኑም ነብዩ ኤልያስ ብቻውን ሳይሆን ከታላቁ አባት ከጻድቁ ሄኖክ ጋር በሐሳዊው ዘመን ይመጣል። ታዲያ ዲያብሎስ ይህንን ስለሚያውቅ በየጊዜው ብዙ ኤልያስ ነን ሄኖክ ነን ባዮችን አስነስቷል። ወደፊትም አጠንክሮ በዚህ ላይ ይሰራል። ከሐሰተኞቹ ነቢያት መካከል ዋናው ደግሞ በመጨረሻው ዘመን እኔ ኤልያስ ነኝ ብሎ የሚነሳው ሐሰተኛው ነብይ ነው። አባቶቻችን እንደሚያስተምሩት ከሆነ ስለ ሐሰተኛው ነብይ መምጣት በዚሁ በራእይ ዮሐንስ ምዕራፍ 13 ቁጥር 12 ጀምሮ ተጽፏል ይላሉ። ቃሉ እንዲህ ይላል፣ ከዚህ በኋላ ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበረ። በቀደመው አውሬ ስልጣንም በፊቱ ሁሉን ያደርጋል። ለሞት የሚያደርሰውም ቁስል ተፈወሰለት። ምድርንና በውስጧ የሚኖሩትንም ለቀደመው አውሬ እንዲሰግዱ ያደርጋል። እሳትን እንኳ ከሰማይ ወደ ምድር እስኪያወርድ ታላላቅ ተአምራትን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ተአምራት የተነሳ በምድር የሚኖሩትን ያስታቸዋል እያለ ይቀጥላል። መምህር ዶክተር ዘበነ ለማ ይህንን ቃል ባስተማሩት መሰረት ሌላ አውሬ ከመሬት ሲወጣ አየው የሚለውን ከየብስ መነሳቱ የሚያመለክተው የሐሳዊው መሲህ መንግስት ከተደላደለ በኋላ ስለሚመጣ ነው ይለናል። በግ ይመስል ነበር የሚለውም በውስጡ ክፉ አውሬ ነው። ነገር ግን ብዙዎችን ለማሳት መልካም ሰው መስሎ ይመጣል። ሁለት ቀንዶች አሉት የተባለው ቀንድ የተባለው ኃይል ነው። እውነተኛው ኤልያስ ሁለት ደቀ መዛሙርት ነበሩት፣ ኤልሳና አብድዮ የሚባሉ። ሐሳዊው ኤልያስም ታዲያ ሲመጣ ሌሎች ሐሰተኛ ኤልያስንና ሐሰተኛ አብድዮን ይዞ ይመጣል። ሁለት ቀንዶች የተባሉት እነዚህን ነው በማለት መምህር ዶክተር ዘበነ ለማ አስተምረዋል። ይህ ሐሰተኛ ነቢይ ዓለም ለ666 እንዲሰግድ የተለያዩ ተአምራትን በመፈጸም ያደርጋል። ብዙዎችን አስቶ ለዲያብሎስ ያሰግዳል፣ ብዙዎችንም ከቤተ ክርስቲያን ያስወጣል። ዲያብሎስ አስቀድሞ የሚነገሩ ትንቢቶችን ያውቃልና በዚያ ትንቢት መሰረት ሐሰተኛ ሰዎችን ያስነሳል። ነቢዩ ኤልያስ እንደሚመጣ በትንቢተ ሚልክያስ በምዕራፍ 4 ቁጥር 4 ላይ ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቋና የምታስፈራው የእግዚአብሔር ቀን ሳትመጣ ቴስቢያዊው ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ተብሎ ተጽፏል። ታዲያ የሰው ልጆች ሁሉ ጠላት የሆነው ዲያብሎስ ይህን ትንቢት ያውቀዋል። የእድሉን ለመሞከርም ኤልያስ መጥቷል እያስባለ ሰዎችን አስነስቷል። ወደፊት ደግሞ ሐሰተኛውን ኤልያስ በግልጽ ያስነሳል። በሀገራችን ኢትዮጵያ ኤልያስ መጥቷል ብለው ጳጉሜ 1 ቀን 2003 ዓመተ ምህረት ያወጁ አካላት መኖራቸውንም ከዚህ ጋር አያይዘን ማስታወስ እንችላለን። ዲያብሎስ ትንቢቶችን ስለሚያውቅ ሰዎችን ለማጥመጃነት ይጠቀምበታል። ስለ ንጉሥ ቴዎድሮስ መምጣት የተነገረውን ትንቢት ይዞ እኔ ንጉሥ ቴዎድሮስ ነኝ ብሎ የሚያወራ ሰው ያስነሳና ዘራቸውን በጭንጫ ላይ የዘሩ ሰዎችን ከቤተ ክርስቲያን ያስወጣል። ነገ ደግሞ እኔ ጻድቁ ሄኖክ ነኝ ብሎ አንዱን ማስነሳቱ አይቀርም። ለማንኛውም ይህን ሁሉ ካየን በኋላ ወደ ቀደመው ነገራችን ስንመለስ በማርች 27 2021 ላይ አይሁዶች እስከ ዛሬ ከሚያደርጉት በተለየ መልኩ የተቀበሉት ሰው ሐሰተኛው ነቢይ ኤልያስ ነውን? አይሁዳውያን ስለ ሰውየው ማንነት በግልጽ የተናገሩት ነገር የለም፣ ይፋ አላደረጉትም። በመሆኑም ይህ ሰው ሐሰተኛው ነቢይ ነው ብለን መደምደም አንችልም። ሊሆንም ላይሆንም ይችላል። ጊዜ እውነቱን ይፈታዋል።
እኛ ግን ከሁሉ በላይ ማስተዋል ያለብን የተነሳ ሁሉ የሚጎትተን አላዋቂ አንሆን። ሁልጊዜ ሰውን እየተከተልን እንዳልሆነ ራሳችንን እንመርመር። ኤልያስ በዚህ አለ ሲሉን አንሩጥ። ንጉሥ ቴድሮስ እኔ ነኝ ሲሉን አንደንግጥ። ገና ነገ እኮ እኔ ክርስቶስ ነኝ ብሎ ከሰማይ ፀሐይን ማውረድ የሚችል ሐሰተኛ መሲህ ይመጣብናል። ምንም ሥራ ሰርተው ሳያሳዩ፣ አንዳችም ተአምር ሲፈጽሙ ሳንመለከት፣ ማንነታቸውን እንኳን ሳናውቅ እንዴት እገሌ በዚህ አለ ሲሉን እናምናለን? እንዴት እንከተላቸዋለን? ለእነዚህ ከተሸወድን ስልጣን ተሰጥቶት ለሚመጣው ሐሰተኛ መሲህ ምን ልንሆን ነው? እባካችሁ መሠረታችንን አንናድ፣ ሃይማኖታችንን አንካድ፣ ቤተ ክርስቲያንን አንተዋት። የዛሬን መርሃ ግብር የምናጠናቅቀው በሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክት በምዕራፍ 1 ቁጥር 2 ነው። እንደዚህ ይላል ቅዱስ ቃሉ፣ በጸጋው የጠራችሁን ክርስቶስን ከማመን ወደ ልዩ ወንጌል እንዴት ፈጥነው እንዳስወጧችሁ አደንቃለሁ። እርሱ ግን ሌላ አይደለም፣ የሚያውኳችሁ ከክርስቶስም ወንጌል ሊያጣምሙ የሚወዱ አሉ እንጂ። እናንተ ግን የእኛን ፍለጋ ተከተሉ። እናንተስ እኛም ብንሆን ወይም መልአክ ከሰማይ ወርዶ እኛ ካስተማርናችሁ ወንጌል ሌላ ቢሰብክላችሁ ውጉዝ ይሁን። አስቀድሜ እንዳልኩ አሁንም ደግሞ እላለሁ፣ ካስተማርናችሁ ሌላ ትምህርት ያስተማራችሁ ቢኖር ውጉዝ ይሁን። ቃሉን በልቦናችን ያሳድርብን።